እስክንድር ጋር በቃ ከመጨረሻው ቀን ስንበት በኋላ ተገናኘችን ማላቀም ታያችን ማላቀም መንገዱም የለም ለእስክንድር ነው አሁን መልእክቱን ማስተላለፈው አንተ ብታልፍም ራአይ አያልፍም ለህዝብ ለሀገር ኢትዮጵያ ውስጥ ዲሞክራሲ ሀሳብን በነጻነት የመግለጽ መብት እንዲከበር ነው መስዋዕት የሆንከው መስዋዕትነትህ ዋጋ አለው መስዋዕትነትህ ዋጋ አለው በርታ ነው የምለው በቃ እንግዲህ እስክንድር ሲታሰር የመጀመሪያው አይደለም የገባበትን ምክንያት ያው እስክንድር ማንም እንደሚያውቀው ጸሐፊ ነው ጋዜጠኛ ነው በየጊዜው መንግስትን ይተቻል ሌላ ምንም ምክንያት የለም የተከሰሰበት ግን ከሱ ጋር ማይወክለው ከሱም ጋር ማይሄድ አሸባሪ ተብሎ ነው እስክንድር ጋዜጠኛ ነው አሸባሪ አይደለም ምንም ነገር ማለፍም አይችል ነገ እታሰራለሁ ነገ ሌላ ነገር ይደርስብኛል ብሎ ዛሬን ከመጻፍ ወደ ኋላ ማይል ከዛሬ 7 አመት በፊት እርግጥ ነው እስር ቤት አብረን ነበርን አብረነት ያዝ ነው ወደ ማዕከላዊ እስር ቤት ይዘውን ሄዱ አንድ ላይ እርጉዝ ነበርኩ እርጉዝም ሆነን አላቀም ነበር እዛ ከገባው ቼክ አፕ አድርጌ ነው እርጉዝ ሆነን የሚያወቁት እስር ቤት ውስጥ እርጉዝ መሆን በጣም ከባድ ነው ከስሩ በላይ በጣም ትልቅ ሸክም ነው እንደምታውቀው እስክንድር አሁን 18 አመት ፍርደኛ ነው ይሄ ህፃን ልጅ አለ መሃላችን ላይ ክፉና ደጉን እየለየ ነው እስክንድር እንደሚለው ጥላቻ ይዞ እንዲያድግ አልፈልግም ብሏል የልጁም ጭንቅላት በጣም የተጎዳ ነው እንደ ልጅ አይደለም የሚያስበው እንደ ልጅ አይደለም የሚጫወተው ከሰኞ እስከ አርብ ትምህርት ቤት ያሳልፋል ቅዳሜና እሁድ አባቱ ጋር ቃሊት ይውላል ከዛ ሲመለስ ከህፃናቶች ጋር ተጫውስትለው የልጅ ጨዋታ ያቀም እስክንድርም በቃ አንቺን መደግፊን ከሆነ ከጎን ነኝ የምትይ ከሆነ አደራ ልበልሽ ልጄን ከቁም ነገር አድርሽልኝ በቃ የኔ ነገር ጊዜው ሊረዝም ሊያጥርም ይችላል የምወጣበት ልጄን ግን አደራ እኔም መተኛ ታቅቶኛል የመጣ ሲጠይቀኝ ሁሌ ሰቀቀን ውስጥ ገባለሁ አምነስቲ በተደጋጋሚ ኢትዮጵያ ውስጥ ስለሚካሄደው የሰብአዊ መብት ገፈፋ ስለ ጋዜጠኞች መታሰር ዛሬ ውጤት አላመጣም ነገ ውጤት አላመጣም አይደለም ውጤት ያመጣል በርቱ ጠንክሩ ኢትዮጵያ ላይ ያላችሁ ትኩረት አሁንም ይቀጥል ነው የምለው ሌሎችም የታሰሩ እንደ እስክንድር አይነት ሌሎችም ጋዜጠኞች ላይ የምታረጉትን ነገር ይቀጥል ጥረታችን ውጤት አላመጣም አትበሉ ተስፋ አትቁረጡ ውጤት ያመጣል በርቱ ነው